ልጆች እንዴት ናችሁ? እኔ ክብሩ ይስፋ ድንግል ማርያም ልጅ ደህና ነኝ። ዛሬ ደግሞ ልሰራ የፈለኩትና ይዤ የመጣሁት የጎድን ጥብስ ነው የምጠብሰው። የጎድን ጥብስ ያው የበግ ጎድን ጥብስ አለ። እሱን ለመስራት የሚያስፈልገን ግብዓቶች ደግሞ እዚህ ጋር አዘጋጅቼ መጥቻለሁ። በዋነኝነት ያው የጎድኑ ስጋው ነው የሚያስፈልገን ጎድን ጥብስን ለመስራት። እዚህ ጋር ደግሞ ቃሪያ አለኝ፣ የፈረንጅ ቃሪያ የትልልቁን እሱን በዚህ ላይ ሳድርጌ ከተፍኩት አለኝ። እዚህ ጋር ደግሞ ቀይ ሽንኩርት አለኝ፣ ነጭ የሚመስለው ቀይ ሽንኩርት አለኝ። እንደሱ ሽሪ መሪ ስላይስ አድርጌ ከተፍኩት አለኝ። ነጭ ሽንኩርትም እንደዚሁ አለኝ፣ ጎረድ ጎረድ ያደረግኩት። የስጋ መጥበሻ ቅጠል እዚህ ጋር አለኝ ፍሬሹ። ከሌላችሁ ግን ፓውደሩ መጠቀም ትችላላችሁ ከፈለጋችሁ። እዚህ ጋር ደግሞ እንዲሁም የሚያቃጥለው ቃሪያ አለኝ፣ ሁለት ቃሪያ ከትፍ ያዘጋጀሁት። እዚህ ጋር ደግሞ አንድ የሻይ ማንኪያ ኮረሪማ አለኝ፣ አንድ የሻይ ማንኪያ ደግሞ ቁንዶ በርበሬ ያለኝ። ጨው የሚበቃኝን ያህል አድርጌያለሁኝ። ቀምሼ አስተካክላለሁ በኋላ እናንተ እንደ ፍላጎታችሁ። እኔ ደግሞ ቂቤም እዚህ ጋር አለኝ። ወደ ስራ እሄዳለሁ። መጥበሻዬን እያጋልኩ ነው። ዘይት አለኝ። ዘይት ግን ትንሽ ነው ለማጥበሻው ብዬ ትንሽ የምጨምረው ማለት ነው። ወደ ስራ እሄዳለሁ። እንግዲህ መጥበሻ እስኪግል ትንሽ እጠብቃለሁኝ ማለት ነው። መጥበሻችን መጋላ አሁን ለኩሼዋለሁኝ። መጀመሪያ በደንብ መጋል አለበት። ይኸው ዘይት መጥበሻ ይግሏል። ትንሽ ዘይት አድርጌ አግየዋለሁኝ። እንዲጋል ስልልን ስጋችንን በእጄ ነው ያሁን እንጂ ታጠብ ያለሁኝ። መጀመሪያ ጎድኑ ነው የሚጠጣው ማለት ነው። ያገላበጣችሁ እንደዚህ ወደ ጎን እያደረጋችሁ መጥበስ አለባችሁ። በቁመቱ እንደዚህ ያርክ እየጠበቅኩ ነው እያገላበጥኩ። አሁን እየደረሰ ነው። እናም ምናምን ጠቂያ በደንብ ጠብቼ ወዲህ መጀመሪያ እያገላበጥ ጎኑ ጎኑን ሁሉ ከዛ ስጋችን እንጨምራለን ማለት ነው። እንደዚህ ጎኑ በጎኑ ጨምረው
ቅመም ጨምራለሁ። ቃሪያውንም አሁንም ጨምረው ይሄኛው የፈረንጅ ቃሪያ ማለት ቅጥታራ ጓዳ እንደለ ቅመሞችንም ጨውንም ቅቤውን እየደረሰበት እንደላለው ለደቂቃ እዚሁ ላይ ተወውና ቃሪያውን እንደዚህ ጨምሬ ከዛ ለገበታ ደግሞ እንዴት እንደማቀርበው አብረን እናያለን ማለት ነው። ይኸው በዚህ መልኩ ደርሶልናል የጠበስነው የበጎ ድን ጥብስ። እኔ ከጎኑ የሚጣርግ ያለው እንደዚሁም ደግሞ ሰናፍጭ ማድረግ ያለው እናንተም እንግዲህ እንደምትፈልጉት በምትፈልጉት እና በሚመቻችሁ መንገድ አድርጋችሁ ሰርታችሁ ሞክሩት። እንደ ሁል ጊዜው እንደምላችሁ ጊዜያችሁን ሰርታችሁ ለተከታተላችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አዲስም ለመጣችሁት እግዚአብሔር ይስጥልኝ። ለነበራችሁትም ቆዩልኝ። ሰብስክራይብ፣ ላይክ፣ ኮመንት፣ ሼር ማድረጋችሁን አትርሱ። እንዲሁም ደውሏን ተጫኗት። እግዚአብሔር ደግሞ በያለንበት ይጠብቀን። ሁላችንም እንጸልይ። ሀገራችንን ሰላም እንዲያደርግልን መልካም